ሰላም ውድ ተመልካቾች፣ ዛሬ ደግሞ እንደዚህ ስፔሻል የሆነ የኦትስ ቡና ሰርቼላችኋለሁኝ። እስከ መጨረሻው እንዴት እንደሰራው ተከታተሉት። በጣም የምትወዱት ነው። ለጾም የሚሆን ነው። አሪፍ በቃ ይሄ ወተት ከወተት የሚያስንቅ ነው። እስከ መጨረሻው ተከታተሉኝ። ላይክ ሰብስክራይብ አድርጉ። ማበረታታችሁን አታዩ። ላይክ ሰብስክራይብ ስለምታደርጉ ደግሞ አመሰግናለሁ። ቀጥታ ወደ ስራው አሁን እንገባለን አብረን ማለት ነው። ቀጥታ ወደ ስራው ስገባ ምንድን ነው የማደርገው? ቡናዬን ያው ውሃ ጨምሬያለሁ። ከስር ቡናዬን እፈጭቻለሁ። እዚህ ላይ እንደዚህ አድርጌ በኢትዮጵያም ጀበና በማንኛውም ማፍላት ይቻላል። ብቻ በተፈለገው ጀበና ቡናዬን አፈላለሁ ማለት ነው። ከዛ ይሄን እስካፈላ እዚህ ጋር ደግሞ አጄን አበስላለሁ። አጃው መፈጨት አለበት። አሪፍ ነው በጣም በቃ ወተት ማለት ይቻላል። እና ቀጥን አድርጌ ነው አጃይን የማበስለው። በዚህ በጾም ሰዓት በዚህ ላይም እርካሽ ነው። ይሄን አጃ የተፈጨ አጃ ነው። እንደዚህ ከሱቅ ይሄ ሶያ ምናምን ወተት ከምንገዛ ይሄን በርካሹ ገዝተን ፈጭተን መጠቀም እንችላለን ማለት ነው። ይሄን በደንብ ትክትካ፣ ብዙም አጃ ብዙም መንተክተክ አይፈልግም ለነገሩ። ከዛ ሳወጣው ከትንትን ካለ በኋላ ከቡናው እኩል ይበስላል። ሳወጣው አጠለዋለሁ፣ አውጥቼ አጠለዋለሁ ማለት ነው። ላይ በደንብ አማስልና ሞክሩት። በጣም ነው የምትወዱት። ጠዋት ጠዋት ራሱ እንደ ምግብ ነው ራሱ። ይሄ አጃ በጣም በርካሽ፣ እዚህ በርካሽ ነው። በጣም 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 በትንሽ ዋጋ ይገዛል ማለት ነው። ብዙ እነዚህ ዘሮች ማለት ነው። ያው ሀገር ውስጥ የሚመረቱ ከሌላ ሀገር የማይመጡ ስለሆነ ከቡናችን እኩል ይፈላል። ያው እንደምታዩት ይኸው አጃይን በስሏል። ቆንጆ ሆኖ ስኳር የሚፈልግ እዚህ ላይ ጨምሮ ቡናችን ላይ ጨምራችሁ መጠቀም ትችላላችሁ። ቀጠን ማድረግ ጥሩ ነው። ሲወፍር ትንሽ እንትን እንደ ፍላጎት ነው፣ ግን ሲቀጥል የወተት ባህሪ አለው ማለት ነው። ይህን እዚህ ጋር ለማሳየት እንዳላቀልጦ ብቻ እንደዚህ አድርጋችሁ እንዳታጠሉ። የቪዲዮ ነገር በየቦታው ከማንቀሳቀስ ጊዜ ነው። ይህንን አጠለዋለሁ እዚህ ላይ። ቡናዬም ያው ፈልቷል። ከዛ የዋጠጀ ይሄ በቃ እንትን በሉት፣ ምንድነው ስሙ ወተት በሉት ከፈለጋችሁ። ይሄ ሶያ ምናምን የሆነ በሱ መጠቀም ትችላላችሁ ማለት ነው። ቡና ይፈልተዋል ለማሳየት ነው። እኔ ንጹህ እንትኑ ብርጭቆ የለኝም፣ የሻይ ብርጭቆ ምናምን የለኝም። እንዳይፈነዳብኝ ብቻ። ያው ከፈነዳም እንግዲህ ጉድባይ ነው። ከዛ እናደርጋለን በቀላሉ እንደዚህ አድርገን ቡናችንን። ቡና ቆንጆ ሆኖ ፈልቷል። ጉደኛ ቡና ማለት ነው። ምንም ከወተት እንትን ያለል ማለት ነው። ያስነቃል። በጣም ነው የሚጣፍጠው። ሲጠጡት ራሱ እርካታም ይሰጣል። እና ይሄንን ይመስላል። አሪፍ የአጃ ቡና ነው። እንደምትወዱት እርግጠኛ ነኝ። ከወደዳችሁት ላይክ ሰብስክራይብ አድርጉ፣ አበረታቱን። ስኳር አድርጉበት ከፈለጋችሁ፣ እንደ ፍላጎት ነው። አድርጋችሁ እንደዚህ ቆንጆ ቡና መጠጣት ትችላላችሁ፣ ጠዋት ጠዋት ማለት ነው። አሁን ይሄም ሰው የአጃ ቡና ነው ባይል አያውቅም ማለት ነው። ራሱ ወተት ነው የሚመስለው።
ለጾሙ አሪፍ ትንሽ ሰውነት መጠገኛ ማለት ነው። በጣም አሪፍ ቡና ነው።